በአብ በወልድ በመንፈስ ቅዱስም የተወደዳችሁ የጎደላች ቤተሰቦች እንደምንቆያችሁ ትምህርቱን እንደምትሰሙት እንደምትከታተሉት እዚህ ላይ ዋትሳፕ ላይ የሚሰጠኝ መረጃ ነው የሚያሳየኝ። እግዚአብሔር ይመስገን። እርግጥ ኑሯችሁ ሰልፍ ነው፣ ይገባኛል። ከባድ ኑሮ የምትኖሩት ሰዓታችሁ፣ ጊዜያችሁ አጭር ነው። ግን ሁልጊዜም ቢሆን አንድ ሰው ክርስቶስን እንደሚወድ የእግዚአብሔር ፍቅር እንዳለው የሚታወቀው ከጠባቡ ኑሮ ለእግዚአብሔር ሲሰጥ ነው። ያችን ሴት ታቋታላችሁ፣ ታስታውሳታላችሁ፣ ባለሽቷን ማርያም። ሽቶዋ ትንሽ ብልቃጥ ናት፣ ነገር ግን በትንሽ ብልቃጥ ውስጥ የተቀመመ መዓዛው የሚጣፍጥ ሽቶ ነበራት። ትልቅ ነገር ከሚሰጡ ቤትን የሚያክል ትልቅ ርስት ከሚሰጡ ይልቅ ብልቃጥ ውስጥ ያለችው ሽቶና ያ ስጦታ በመጽሐፍ ቅዱሳችን ትልቅ ሆኗል። ለምንድን ነው? ባላት ነው፣ በትንሹ ነው። በጥቂቱ ግን የሚጣፍጥ ነገር ነው የሰጠችው ለጌታው ለጌታዋ። ያችም ድሃ መበለት እንዲሁ ነው። ከነበራት 2 ዲናር አንዱን ነው የሰጠችው። ትንሽ ነው፣ ግን ከትንሹ የሰጡት የበለጠ ተመስግነዋል። ብዙ ኑሯቸው ከብዙ ከሰጡት በላይ እና ብዙ ሰዓት ኑሯቸው ከብዙ ሰዓታችሁ ከሚሰጡት ይልቅ ጥቂት ሰዓት ኑሯችሁ ከዛ የምትከፍሉት እናንተ የተመሰገናችሁ ትሆናላችሁ። እና ዛሬ የማካፈላችሁ ምንድን ነው? ከእግዚአብሔር ጋር ያለን ግንኙነት መጠኑ ምን ያህል እንደሆነ እንድታዩት ነው። በዚህ በኦርቶዶክሳውያን ቤተሰቦቻችን ውስጥ የተለያዩ አይነት ክርስቲያኖች ነው ያሉት። ወደ ጌታቸው ለመምጣት ምንም ጊዜ የሌላቸው፣ ምናልባት ጥምቀት ሲሆን፣ በዓላት ሲሆኑ፣ ማህበራዊ ህይወት የሚስባቸው ብቅ ብለው የሚመለሱ ሰግደው የሚመለሱ ከዛ በኋላ ዓመት የሚደርስ ከዛ እንደዚሁ የሚመጡ ልክ ጳጉሜ በዓመት አንዴ እንደምትመጣ ጳጉሜያዊ ክርስቲያኖች በዓመት አንድ ብቅ የሚሉ አሉ። ሌሎቹ ደግሞ እንደውም እድሜ ልካቸውን ቤተክርስቲያን መሄድ የማይፈልጉ በልጅነታቸው እናታቸው አቅፋ ያመጣቻቸው ሲሞቱም ታቅፈው ወደ ቤተክርስቲያን የሚመጡ ታዝለው የሚመጡ በሰው ትከሻ የሚመላለሱ 2 የመጡ ክርስቲያኖች ደግሞ አሉ። እንደዚሁ ደግሞ 3ኛዎቹ ችግር ሲገጥማቸው የሚሮጡ ናቸው። በደህናቸው ጊዜ በረፍት ሰዓታቸው ያላቸውን ሰዓት በራሳቸው ጉዳይ የሚጨርሱ ብዙም አይጸልዩ፣ ብዙም የማያመልኩ ዝማሬዎችን ሰምተው የማያውቁ ፖለቲካው ሙዚቃው የሚስባቸው ግን ሰው ናቸውና ችግር ሲገጥማቸው ሰዓት ሲነሳ የሮጡ ወደ እግዚአብሔር የሚመጡ የመከራ ቀን ፈላጊዎች ደግሞ አሉ። ደግሞ በየጊዜው ባላቸው ሰዓት ለእግዚአብሔር ሰዓት የሰጡ የከፈሉ ቋሚ ሰዓታቸውን የሚያስነኩ በሰንበቱ በአጥቢያው የሚወጡ የሚቀድሱ የሚያስቀድሱ የሚሰሙ አሉ። አሁን እነዚህ 4ኛዎቹ እጅግ በጣም የተሻሉት ናቸው። በሳምንት አንዴ ቤተክርስቲያን ሄደው ያስቀድሳሉ፣ ይሳለማሉ፣ አይምሯቸው ረፍት ያገኛል፣ ይመጣሉ። በቤታቸው ግን እግዚአብሔርን ደግሞ የማያመልኩ ከነዚህ ውስጥ አሉ። እንግዲህ 4ኛው ላይ ያሉትን ሰዎች ደግሞ እናያቸው። ቤተክርስቲያን የሚሄዱ ናቸው፣ ሳምንት አይቀሩም፣ ግን ምን እንደሚባል የማይገባቸው አሉ። ቅዳሴው ምን እንደሆነ ትርጉሙን ለማወቅ አይፈልጉም፣ ምን ማለት እንደሆነ አይጠይቁም። በቃ ዝም ብሎ አሜን የሚሉ የአሜን ክርስቲያኖች አሉ። ሲረገምም ሲመረቅም ስለማይሰሙት ብቻ አሜን የሚሉ ኬሚስትሪን ፊዚክስን ያጠኑ ያወቁ ይህንን ግን ማጥናት የማይፈልጉ ግን በሳምንት የማይቀሩ አሉ። ቤተ ክርስቲያን መጥተው ተቀምጠው ተኝተው የሚመለሱ በህሊናቸው ቤታቸው የሚያረፍዱ አሉ። አሜን ሲባል የሚባንኑ ደግሞ አሉ። ቤተ ክርስቲያን በመጥተው የሚጸልዩ የራሳቸውን የነፍሳቸውን የህይወታቸውን የልጆቻቸውን ጉዳይ በእግዚአብሔር ፊት እንደ ህዛች እንደ ሀና የሚያፈሱ የሚያስቀምጡ አደራ የሚሉ የታመኑ የጸሎት ሰዎች አሉ። እና እንደዚህ አይነት ቃሉ ሲሰበክ የሚያዳምጡ የሚመረምሩ እውነቱን እውነት ነው ብለው የሚሉ ልክ ያልሆነውን ደግሞ ይሄ ልክ አይደለም፣ ይሄ ይቅርብኝ፣ ይሄኛው ጥሩ ነው ብለው መዝነው እንደ ብሔራ ሰዎች ሰምተው የሚመለሱ አሉ።
ከተመለሱ በኋላ ቤታቸው ከቤተሰቦቻቸው ጋር የሚጸልዩ እግዚአብሔርን የሚያመልኩ ቃሉን የሚካፈሉ በየመኪናቸው መዝሙር የሚያዳምጡ ትምህርቶችን የሚሰሙ እንደዚህ አይነት እግዚአብሔርን የሚፈልጉ የሚጠሙ ክርስቲያኖች ደግሞ ከነዚህ ከረተኛዎች ወገን ውስጥ አሉ። እንግዲህ ይወላችሁ እግዚአብሔር ፍቅር ይፈልጋል፣ ከሰው ትኩረት ይፈልጋል። እግዚአብሔርና ሕፃን አንድ ናቸው፣ ትኩረት ይፈልጋሉ። ልጆቻችን ሁልጊዜ በጣም ስለሚወዱና ተስፋ ስለሚያደርጉ አይኖቻችን ከነሱ ላይ እንዲነቀል አይፈልጉም። ቴሌቪዥን እያየን እንኳ ከሆነ በእኛና በእነሱ መካከል እየገቡ በእነሱና በቴሌቪዥን መካከል እየገቡ የሚረብሹን እኔን ይሄኝ ትኩረት ስጠኝ ማለታቸው ነው። እግዚአብሔርም እንዲሁ ነው። ፍቅሩን በትኩረታችን እንድንገልጽ ይፈልጋል፣ እንደምንወደው እንደምንፈልገው። እግዚአብሔር ትልቅ ኃይል ነው። እግዚአብሔር ትልቅ መፍትሄ ነው። የደስታ የፍትህ የእውነት የጽድቅ ምንጭ ነው። ግን የሰዎችን ትኩረት የሚፈልግ ነው። አንዳንዴ እንደ ሕፃን የሚሆንበት ጊዜ አለ። ያ ምንድን ነው? ፍቅር ነው። ፍቅር ሞኝ ነው እና ፍቅር አለ ደረጃ ዝቅ ይላል። አንድ ባለጸጋ ልጅ በጣም ድሃዋን ይወድና ድሆች ሰፈር ሊቆይ ሊውል ይችላል። እግዚአብሔርም ልከኛ ከድሆቹ ጋር ፍቅር ስለያዘው የሚፈልገን አምላክ ነው። ስለዚህ ሁሌ እንድንጸልይ፣ ሁሌ እንድንፈልገው የሚፈልገው ለዚህ ነው። ስለሚወደን፣ ትንፋሻችንን፣ ድምፃችንን፣ ፍለጋችንን፣ መቃተታችንን ስለሚፈልግ ነው። ስትሰሙት ደስ ይለዋል። እንዳከበራችሁት ነው የሚያውቀው። እንኳን እሱ አይደለም እናንተ እንኳን ፍቅረኞቻችሁ የትዳር አጋራችሁ ሲያዳምጣችሁ እንዴት ደስ ይላችኋል? የማይሰማችሁ ሰው እንዴት ነው የሚያበሳጫችሁ? እንደዚሁ ነው። የሚሰማን የሚያዳምጠውን ይወዳል። እግዚአብሔር የሚፈልገውን ይወዳል። ብዙ የሚወደኝን ብዙ ይቀርለዋለሁ ብሎ በነ አላዛር ቤት ያስተማረው ይሄ ለዚህ ነው። ብዙ ይወደደኝ ብዙ ይወደደችኝ ብዙ ይቀርላታለሁ ብሏታል ያችን ሴት በእንባዋ ስታጥቦ እግሩ። ብዙ መውደድ ትልቅ ዋጋ ነው ያለው እና እግዚአብሔር ይኸው ላላ አርገን የምንይዘው አምላክ አይደለም። ላላ የምናደርገው እንደ ቀልድ የምንይዘው አለ፣ ማይጠቅመን አለ፣ በወረት የሚተወን ብንከተለው ትቶን የሚሄድ ቀን ሲያልፍ የሚለወጥብን ላላ አርገን ብንይዘው ምንም አይደለም። ግን በመከራ ጊዜ መሸሸጋ የሆነውን ቀን ሲያልፍ የማይለወጠውን በሕይወታችን ውስጥ በፍጹም ፍጹም እንዳለ የሚኖረው ስንወለድ ጀምሮ እስከ መቃብር ድረስ የእኛ ተሸካሚ የሆነውን ላላ አርጎ መያዝ በእውነት ልክ አይደለም፣ ሕሊና ላለው ሰው። ስለዚህ እግዚአብሔርን የምናመልከው በልማድም አይደለም፣ ሰው ስላረገውም አይደለም፣ ስለሚያስፈልገንና የፍቅር ዕዳ ስላለብን። የሚወድና ሁሉ የሚከተልህ እንደ ጥላ ከኋላ ከኋላ ከፊት ከፊት የሚሄድ አምላክ አለ። በመላእክቶቹ የሚጠብቅህ አምላክ አለ። ስለዚህ ተራ አይደለህም። ስለዚህም ዋጋና ቦታ ስፍራ ልትሰጠው ይገባል። ብዙ ነገር አይፈልግም። ትኩረት ትኩረት ስሜት እያችሁ ከአውያው ሲሰካት ለሚተኩሰው ኃይላችሁ ውስጥ መሰካት መብራት ውስጥ መግባት አለባችሁ። ልባችሁ ልብ ውስጥ መግባት አለበት። ያን ጊዜ መለኮታዊ ኃይል ከእናንተ ከቤታችሁ ጋር ሲሰራ ታዩታላችሁ። ሕይወታችሁን ሲለውጥ ታዩታላችሁ። የምትታገሉትን ነገር ሲያሸንፍላችሁ ታዩታላችሁ። ጸሎታችሁ ሲሰባጉ ታዩታላችሁ። ሲደርስላችሁ ታዩታላችሁ። በመከራችሁ ቀን አብራችሁ እንደሆነ ሲሰራ ታዩታላችሁ። አይኖቻችሁ ይከፈታሉ፣ ቅርፊቱ ይወድቃል፣ እማታዩትን ታያላችሁ። በትክክልም ሕይወታችሁ ታምራት እንደሆነ መገንዘብ ትጀምራላችሁ። ስለዚህ እግዚአብሔር ከልብ የሚመለክ የውስጥ አምላክ ነው። እንደው ሲያከሩትም ይበጥሳል የሚሉ ሰነፎች አሉ። ወደ እግዚአብሔር መጠጋት ማክረር ነው የሚመስላቸው። ማክረር ሌላ ነው። ማክረር ግብዝነት ነው። ማክረር ራሴ ብቻ ልሰማ፣ ራሴ ብቻ ጻድቅ ነኝ ብሎ መገበዝ ነው። እግዚአብሔር ውስጥ መግባት ግን አንዲት ሙሽራ ሙሽራዋ ቤት ስትገባ እንዳለው አይነት የልልታና የደስታ ህይወት ነው እንጂ ማክረር አይደለም። እና የእውነት ኑሮ የልብ ኑሮ የልብ ሰው ሁኑ። በመጀመሪያ የልብ ሰው ሁኑ፣ ከልባችሁ ሁኑ። ቤተክርስቲያን ስትሄዱም ከልባችሁ አዳምጡ፣ ምን እያለ እንደሆን ስሙ። ሳይገባችሁ አትለፉ፣ ፈልጉት። ማንም በሌለበትም ፈልጉት፣ ከማህበራችሁም ውጭ ፈልጉት፣ ከቤተክርስቲያንም ውጭ ፈልጉት፣ ጓዳችሁ ውስጥ አልጋችሁ ስር ፈልጉት፣ ቤታችሁ አልጋችሁ ላይ ፈልጉት። እግዚአብሔርን ሁሉም ቦታ ፈልጉት፣ ሁሉም ቦታ ፍሩት፣ ሁሉም ቦታ ማንም ሳያችሁ እግዚአብሔርን ፍሩት፣ ፈልጉት። እንደ ዮሴፍ ማንም በሌለበት ጲጥፋራ በሌለበት በሚስቱ ፊት ፍሩት። ሁልጊዜም ቢሆን እግዚአብሔር አጠገባችን በቀኛችን ያለ የሚወደንና ፍላጎታችንን ፍቅራችንን የሚመዝን አምላክ ነው። ይወደኛል፣ ያምነኛል ወይ እንደምጥለው ነው የሚያስበው ወይስ እንደምሸከመው ነው የሚያስበው? ከእናቱና ከኔ ማንን ያምናል? ከረገጠው መሬትና ከኔ ማንን ያምናል?
ከሚመገበው ምግብ ሆቴል ገብተን ምግብ ስንመገብኩ ይመረዝ ደና ይሁን አናቀ ባርከን ነው ምንበል ከዛ ምግብ እና ከኔ ማንን ያምናል ነው የሚለው እና እግዚአብሔርን ማናምን ነው ምንበልጠው ምን ፈራ ምን እንደጠራጠረው እግዚአብሔር በእግዚአብሔር ጉዳይ ነው መሬቱን አመን እየረገጥን እግዚአብሔርን ግን ማመን ይከብደናል እና እግዚአብሔር መታመን ይፈልግ መወደድ ይፈልግ ትኩረት የሚሰጥ ግን ይፈልግ እንደ ህፃን እንደ በጣም እንደምትወድ ፍቅረኛ በጣም እንዳፈቀረ ፍቅረኛ የሚፈልግና የሚጠማ ወዳጃችን መሆኑን ወዳጅህ ወዳጅሽ መሆኑን መገንዘብ ማወቅ ያስፈልጋል። ከእግዚአብሔር ጋር የልብ ኑሮ መኖር ይገባል። ይሄ ነው መልእክቴ። ጸጋው ምሕረቱ ይጠብቃችሁ ቸርነቱ አይለየን። እግዚአብሔር ቸርነት እንደቤታችን ፍቅር ይብዛላችሁ። መልካም የሱባኤ ጊዜ ይሁንላችሁ። ጾመ ፍልሰታ የተባረከበት ይሁን። የሳሽና ፊገር ማርያም ነኝ።